ሰላም እንደናችሁ ውድ የዲጂቲው ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዛሬው ፕሮግራማችን ስለ HTML አይድ ኤንድ ክላስ አትሪቢዩት ነው የማሳያችሁ። HTML ላይ አይድ እና ክላስ የሚባል ሁለት አትሪቢዩቶች አሉ። ስለዚህ ክላስ እና አይድን እንዴት HTML ላይ መጠቀም እንደምንችል ጥቅማቸው ምን እንደሆነና በሁለቱ መካከል ያለውንም ልዩነት አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናልን ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን በመንካትና ኦል የሚለውን በመምረጥ ሁልጊዜ አፕሎድ የማደርጋቸው የተለያዩ ቪዲዮዎች ለእናንተ በኖቲፊኬሽን አማካኝነት ከማንኛውም ሰው ቀድሞ ይደርሳችኋል ማለት ነው። ስለዚህ ጓደኞቼ ወደ አዘጋጀው ቲዩቶሪያል በቀጥታ እንለፍ። እሺ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ ስለ አይድ ኤንድ ክላስ HTML ላይ አይድ እና ክላስን እንዴት መጠቀም እንችላለን የሚለውን ነው ማሳያችሁ። ስለዚህ ጥቅማቸው ምንድነው ስንል ክላስ የምንለው ሲሚላር መልቲፕል ኤሌመንት ተመሳሳይ ይዘት ያላቸው ሆነው መልቲፕል የሆኑ ኤሌመንቶች ካሉ ለነሱ ተመሳሳይ የሆነ ክላስን የምንሰጥና በክላስ ኔማቸው ወይም ደግሞ በክላስ ስማቸው ተጠቅመን የተለያዩ ስታይሎችን መጠቀም እንችላለን ማለት ነው። የCSS ስታይሎችን መጠቀም እንችላለን። ስለዚህ ክላስ ኔም ጥቅሙ ምንድነው? እያንዳንዱ ኤሌመንት ላይ ለእያንዳንዱ ስታይል ከምንሰጥ ክላስ ኔም እንሰጣቸውና ክላሳቸውን አክሰስ በማድረግ በክላሳቸው አማካኝነት ኢንተርናል እና ኤክስተርናል የሆነ ስታይል መስጠት እንችላለን ማለት ነው። ስለዚህ ይሄም ስራችንን እጅግ በጣም ቀለል ያደርግልናል። አክሰስ እናደርግ ደግሞ ክላስን ዶት ብለን ክላስ ኔምን ካስቀደምን በኋላ የምንፈልገውን ስታይል እዛ ላይ ማስቀመጥ እንችላለን ማለት ነው። አይድ የምንለው ከክላስ ጋር ተመሳሳይ የሆነ ሲሆን ጥቅሙ ልዩነታቸው ምንድነው? አይድ ከክላስ ልዩ የሚያደርገው ስፔሻል ወይም ደግሞ ዩኒክ ልዩ ለሆነ ሲንግል ኤሌመንት ከሌሎቹ ለየት ላለ ሲንግል ኤሌመንት ብቻውን እሱን ብቻ ሴሌክት ማድረግ ስንፈልግ የምንሰጠው ኮድ ወይም ደግሞ መጠሪያ ስም አይድ ይባላል ማለት ነው። ስለዚህ የሆነን HTML ኤሌመንት የምንጠራበት መንገዶች ናቸው ሁለቱም ክላስም አይድም። ይሄንን በቀላሉ ለማስረዳት ለምሳሌ አንድ ዩኒቨርሲቲ ላይ ኮምፒውተር ሳይንስ የሚባል ዲፓርትመንት አለ። በዛ ውስጥ በጣም ብዙ ተማሪዎች አሉ። ስለዚህ እነዛ ተማሪዎች በሙሉ የኮምፒውተር ሳይንስ ተማሪዎች ናቸው። ኮምፒውተር ሳይንስ የሚለው ለሁሉም ተማሪዎች እንደ ክላስ ኔም ሊሆን ይችላል ማለት ነው። ስለዚህ እንደ ክላስ ለመጥራት ኮምፒውተር ሳይንስ የሚለው ልንጠቀም እንችላለን። ከዛ ውስጥ አንድ ሲንግል ተማሪ አንድን ተማሪ ለመጥራት ግን ምን መጠቀም እንችላለን ማለት ነው? አይድ በግቢ ውስጥ የሚሰጠው ራሱ ብቻ የሚጠቀምበት ልዩ የሆነ አይዲ ነምበር አለው ማለት ነው። ስለዚህ አይዲ የምንለው ከሆኑ HTML ኤሌመንቶች ውስጥ አንዱን ኤሌመንት ብቻ መጥራት ስንፈልግ ያንን ብቻ መጠቀም ስንፈልግ የምንሰጠው ስም አይዲ ይባላል። እንደ ጥቅል ደግሞ ተመሳሳይ የሆኑ መልቲፕል ኤሌመንቶችን ለመጥራት ደግሞ ምን እንጠቀማለን? ክላስን እንጠቀማለን ማለት ነው። ስለዚህ አክሰስ እናደርግ ክላስን አክሰስ ለማድረግ ዶት የሚል እናስቀድማለን። አይድን ደግሞ አክሰስ ለማድረግ ሃሽ ወይም ደግሞ የመስላል ምልክቱን አስቀድመን እንጠራለን ማለት ነው። ስለዚህ አይድ ጃቫስክሪፕት ላይ ስንጠቀም አንድን ኤሌመንት ብቻ ለመጥራት እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ሁለቱንም እንዴት እንደምንጠቀማቸው ወደ ኮዲንግ እንግባና አሳያችኋለሁ ማለት ነው። ስለዚህ ኤዲተራችን እንክፈትና ዴስክቶፕ ላይ እስከዛሬ ስንሰራበት የነበረው ፎልደር አለ። ስለዚህ እሱ ልክፈተውና አዲስ ፋይል ክሬት ላድርግ። ክላስ ኤንድ hide dot html ብዬ ሴቭ ላድርገው። ኦኬ ስለዚህ ታይትላችን ክላስ ኤንድ አይድ ማለት እንችላለን። ስለዚህ ቦዲ ውስጥ እንግባና የተለያዩ ኤሌመንቶችን እናስቀምጥ ለአይድም ለክላስም የሚጠቅሙን ማለት ነው። ለምሳሌ በሄደር 1 ወይም ደግሞ በሄዲንግ 1 ሲቲ ብለን እንጻፍ። ሲቲስ ስለሆኑ ከተማዎች ልናወራ ነው ማለት ነው። አሁንም በሄዲንግ 1 የተለያዩ ከተሞችን እንጻፍ። ለምሳሌ
አዲስ አበባ የማን ከተማ ነች? ስለሷ ዲስክሪፕሽን ደግሞ በፓራግራፍ እንጻፍ። አዲስ አበባ is the capital of Ethiopia. the capital of Ethiopia ሌላ አንድ ከተማን እንጠቀም። ለንደን ደግሞ የማን ከተማ ነች? London is the capital of England. እሺ አሁን ከዚህ ላይ እንደምናየው የጻፍናቸው ኤሌመንቶች አሉ። የመጀመሪያው ሲቲስ ነው የሚለው እንደ ታይትል ነው የምንጠቀመው፣ ከሌሎቹ ለየት ያለ ነው፣ ዩኒክ ነው ማለት ነው። ከታች ያለው ሄዲንግ ዋን ይሄ የሚያወራው ደግሞ አዲስ አበባ ስለሚባል ከተማ ነው። ከሱ ስር ያለው ፓራግራፍ አዲስ አበባ የማን ከተማ እንደሆነች ነው የሚያወራው። ከታች አሁንም ሄዲንግ ዋን አለ፣ ስለ ለንደን ያወራል። ስለዚህ ለንደን እና አዲስ አበባ ምንድናቸው? ሲሚላር ኤሌመንት ናቸው ማለት ነው። ተመሳሳይ ኤሌመንት በመልቲፕል የቀረቡ ናቸው ማለት ነው። ስለዚህ ይዘታቸው ተመሳሳይ ስለሆነ ሄዲንግ ማነው አዲስ አበባ እና ለንደን የሚለውን ክላስ ኔም መስጠት እንችላለን። ፓራግራፉ እንዳለ መቀመጥ ይችላል፣ ካስፈለገም ክላስ ኔም ሰጥተን መስራት እንችላለን። ሲቲ የሚለው ግን እንደ ታይትል ነው እዚህ ላይ ልጠቀሙ የፈለኩት። ስለዚህ እሱ ዩኒክ ነው፣ ብቸኛ ነው፣ ለየት ያለ ስለሆነ እዚህ ላይ አይድን እንጠቀማለን ማለት ነው። ስለዚህ አይድ እንዴት ነው የምንሰጠው? ልክ ኢንላይን ስታይል ስንሰራ እንደነበረው እዛ ውስጥ እንገባና አይድ ብላችሁ ጽፉ ይመጣላችኋል። አይድ ከዛ የአይዱ ስም ምን ይሆን በሚለው ቦታ ስሙን ትጽፋላችሁ ማለት ነው። ስለዚህ ሄደር ልባለው እንደ ርዕስ እንዲሆን ስለሆነ የፈለኩት። ከታችኛው አዲስ አበባና ለንደን ለሚለው ደግሞ ክላስ ነው የምንሰጠው። ምክንያቱም አዲስ አበባና ለንደን ስለሁለቱ ከተሞች ስለሆነ የሚያወራው ለአዲስ አበባም ለለንደንም ተመሳሳይ ክላስ ኔም እንሰጥና ሁለቱንም ተመሳሳይ ክላስ ኔም ስታይላቸውን እንሰጣለን ማለት ነው። ስለዚህ ክላስ ብላችሁ ትጽፋላችሁ። እዚህ ላይ ደግሞ ክላስ። ስለዚህ ደብል ኮት ውስጥ ምንድነው የምትጽፉት? የክላሱ ስም ሲቲ ብለን እንጻፈው፣ ወይም ደግሞ ሲቲስ የሚባል ክላስ እንጠቀም። ለለንደንም እንደዛው አንድ አይነት ስለሆነ ይዘታቸው ክላስ ሲቲስ። አሁን አዲስ አበባ የሚለውን ለያዘው ሄዲንግ እና ለንደን የሚለውን ለያዘው ሄዲንግ ክላስ ኔም ሰጥተናል። ሲቲ ስለሚለው ደግሞ ሄደር የሚል አይዲ ሰጥተናል ማለት ነው። ስለዚህ እንዴት ነው ስታይል መስጠት የምንችለው? በነገራችን ላይ ክላስ እና አይዲ የምንጠቀም ከሆነ ኢንላይን ስታይል መጠቀም አንችልም ማለት ነው። ስለዚህ አይዲ እና ክላስ የምትጠቀሙ ከሆነ የግድ ምን መጠቀም ነው የፈለጋችሁት ማለት ነው? ወይ ኤክስተርናል ወይ ደግሞ ኢንተርናል። ባለፈው ያየናቸው ሶስት መንገዶች አሉ። ከነዚህ ውስጥ ኢንተርናል እና ኤክስተርናል መጠቀም እንችላለን። ስለዚህ ሌላ ፋይል ክሬት ለማድረግ እዚሁ ላይ ኢንተርናል ልጠቀም ነው። ስታይል 10 o'clock AM እዚህ ላይ ኢንተርናልን። ስለዚህ የመጀመሪያው አይዱን እንዴት ነው አክሰስ ማድረግ የምንችለው? ቅድም እንደነገርኳችሁ ሃሽ መሰላል ከተጠቀምን በኋላ ክላስ ኔሙን ማነው አይዲ ኔሙን እንጽፋለን። አይዲ ኔሙ ምንድነው የሚለን? ሄደር ነው የሚለን ሄደር። ከዛ እንደተለመደው ከርሊ ብራስ እንከፍትና እዚህ ውስጥ የሱን ስታይሎች እንጽፋለን ማለት ነው። ለምሳሌ ባክግራውንድ ከለር ላይት ብሎ የሚባል ከለር አለ፣ እሱን ልጠቀም። ፓዲንግ፣ ስለ ፓዲንግ ባለፈው አይተናል፣ ተመልሳችሁ ማየት ትችላላችሁ። ሊንኩን ከታች አስቀምጣለሁ። ፓዲንግ በቴክስታችን እና በቦርደራችን መካከል ያለው ዲስታንስ ማለት ነው 40 ፒክስል ወይም ደግሞ 40 ፒክስል እናድርገው።
ኦኬ ሌላ ከለር የቴክስቱ ከለር ምን ይሆንልን? ግሪን ማድረግ እንችላለን። ሌላም ተጨማሪ ስታይሎችን መስራት እንችላለን ማለት ነው። ስለዚህ ሂደሩ እንደዚህ እንዲሆን ፈልገናል። ከዛ አዲስ አበባ እና ለንደን የሚለውን የነሱን ክላስ ነው አሁን ደግሞ መጥራት የፈለኩት። ስለዚህ ክላስ ስንጠራ ምንድነው ብያለሁ? ዶት አይዲ ከሆነ ደግሞ ሃሽ። ስለዚህ ዶት እንልና ክላስ ኔሙ ምንድነው? ሲቲስ ነው የሚለው። ኬስ ሴንሲቲቭ ስለሆነ ካፒታል አድርጋችሁ ከጻፋችሁ ካፒታል፣ ስሞል ከሆነ ደግሞ ስሞል ማድረግ አለባችሁ ክላስ ኔም እና አይዲ ኔሙ ማለት ነው። ከዛ ውጭ አይሰራላችሁም። ስለዚህ ሲቲ አዲስ አበባ እና ለንደን የሚይዘው ምን አይነት ስታይል ይሆንልኝ የሚለውን ለመስራት ባክግራውንድ ከለር ቶማቶ ፓዲንግ 10 ፒክስል ከለር ቴክስት ከለር ደግሞ ምን ይሁን ዋይት እናድርገው ማለት ነው። ስለዚህ ክላስ ኔማቸው ሲቲ የሆኑ ኤሌመንቶች ይሄንን ስታይል ይይዛሉ ማለት ነው። አይዱ ሄደር የሆነው ደግሞ ይሄኛውን ስታይል ይይዛል ማለት ነው። ስለዚህ ሴቭ እናድርግና ራን እናድርገው። ኮንትሮል ፕላስ ኤስ ሴቭ አድርጌዋለሁ። ፋይላችን እዚህ ውስጥ አለ። ክላስ ኤንድ አይዲ የሚለው ይሄ ማለት ነው። ደብል ክሊክ ስናደርገው በዲፎልት ብራውዘራችን ይከፍታል ማለት ነው። ኦኬ እዚህ ላይ እንደምታዩት ይሄ የመጀመሪያው ሲቲስ የሚለው በአይዲ ኮል ያደረግነው ነው ማለት ነው። በአይዲ ስታይል የሰጠነው። ከታች ያሉት ከተማዎቹ ደግሞ በምንድነው በክላስ ተጠቅመን ያደረግነው። ስለዚህ እዚህ ላይ ሁለቱ ሂደሮች በክላስ ሲቲ በሚል ክላስ አድርገናቸው ተመሳሳይ ስታይል አላቸው ማለት ነው። የነሱ ዲስክሪፕሽን ይሄ ደግሞ ከታች ያለው ሁለቱ ፓራግራፍ ነው ማለት ነው። አያችሁት? በጣም ብዙ መልቲፕል የሆነ ኤሌመንት ቢኖረን ተመሳሳይ ክላስ ኔም ከሰጠን በኋላ ለእያንዳንዱ ስታይል ከምንሰጥ በዛ ክላስ ኔም ተጠቅመን በቀላሉ ስታይሉን ማስቀመጥ እንችላለን ማለት ነው። ይሄ ሲቲ የሚለው ሂደር እንዲሆን ስለሆነ የፈለግነው አንድ ስታይል መጨመር እንችላለን። ቴክስት አላይን የሚል መሃል ላይ እንዲሆን ከፈለግን ቴክስት አላይን ሴንተር ሪፍሬሽ እናድርገው። አያችሁት? ቴክስት አላይን ሴንተር። ስለዚህ ሲቲስ አለ ከተማዎች አሉ። ማን አዲስ አበባ እና ለንደን። የነሱ ዲስክሪፕሽን ደግሞ ከታች ተቀምጧል ማለት ነው። ስለዚህ በዚህ መሰረት ክላስን መጠቀም እንችላለን። ሌላው ደግሞ ምንድነው አስፈላጊ ከሆነ በአንድ ክላስ ሁሉንም መጠቀም እንችላለን ማለት ነው። ለምሳሌ ይሄንን ክላስ እናጥፋው፣ የሁለቱን ክላስ ከዛ ከዚህ በታች ያለው ዲቭ የሚባል አትሪቢዩት አለ። እሱን እንጠቀማለን። ዲቫይድ ማለት ነው እንዳለ እነዚህን በአንድ ዲቪዥን ውስጥ ወይም ደግሞ በሆነ ፓርቲሽን ውስጥ ያደርግልናል ማለት ነው። ስለዚህ ዲቭ ውስጥ የሚለው ውስጥ ገብተን ክላስ እንሰጠዋለን። ክላሳችን ምን ነበር የቀደሙ? ሲቲስ። ስለዚህ እዚህ ዲቭ ውስጥ ያሉት ኤሌመንቶች ሁሉንም ማንንም ጨምሮ ፓራግራፉንም ጨምሮ እዚህ ላይ ያስቀምጥነውን ይሄንን ስታይል ይዝልናል ማለት ነው። ስለዚህ ሴቭ እናድርግና እስኪ ሪፍሬሽ እናድርገው። አያችሁት? በአንድ ክላስ ይሄ እንዳለ ቶማቶ ከለር የሆነው አጠቃላይ ይሄ ከለሩ ምንድነው? ይሄ ዲቪዥን ማለት ነው። እዛ ውስጥ ስንት ኤሌመንት አለ? 4 ኤሌመንት አለ። 2 ፓራግራፍ እና 2 ሄዲንግ። ስለዚህ በጣም መልቲፕል የሆኑ HTML ኤሌመንቶችን ክላስ እና አይድ በመጠቀም አክሰስ ማድረግ ስታይል መስጠት እንችላለን። ጃቫስክሪፕት ላይ ስንገባ ደግሞ አይድን እየተጠቀምን የተለያዩ ነገሮችን መጠቀም እንችላለን ማለት ነው። ስለዚህ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አድርጋለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ላይክ ማድረግ እና ሼር ማድረጋችሁን አትርሱ። አመሰግናለሁ። ቴንኪው